የኢትዮጵያ ሰራተኞች ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ ለሸገር እንደተናገሩት የዘንድሮ በዓል በኢትዮጵያ አልተከበረም፣ እንደተከበረ ተደርጎ መወራቱም ትክክል አይደለም ብለዋል። አመታዊ በዓሉ እንዳይከበር ከተከለከለ ኮንፌዴሬሽኑ ምን እየሰራ ነው? መከልከሉን በሚመለከትስ ለማን አቤት አላችሁ ስንል አቶ ካሳሁንን ጠይቀናል። ያን ቀን ሰልፍ ወጥተን በመስቀል አደባባይ ለመንግስት ለሚመለከታቸው የመንግስት አካላት እናቀርብ የነበረውን ጥያቄ ለሚመለከታቸው አካላት በደብዳቤ እያቀረብን ነው ያለ ነው ማለት ነው። በአሁኑ ሰዓት እና ጥያቄዎቹ ለሚመለከታቸው ሚኒስቴር መስሪያ ቤቶች እስከ ጠቅላይ ሚኒስትሩ ድረስ የማቅረብ ስራ እየሰራ ነው ያለ ነው ማለት ነው። በቀጥታ ከደሞዙ ገቢ ስለሚደረግ የደሞዝ ተከፋይ ሰራተኛን ያህል ግብር ከፋይ የለም የሚሉት ኃላፊው የሰራተኛው ጥያቄ የኢኮኖሚ ጥያቄ ነውም ብለዋል። አንዱ ጥያቄያችን ካለው ኑሮ ውድነት አንጻር ሰራተኛው ከሚከፈለው ደሞዝ አንጻር ኑሮ ውድነቱን ሊሸከም ስላልቻለ ለዚህ ደግሞ የመጨረሻና ብቸኛ መፍትሄ ነው ባይባልም ለሰራተኛው ቢያንስ የአንድ ቀን ዳቦ ለልጆቹ ከገዛ ይደግፈዋል በሚል የስራ ግብር ላይ ቅነሳ እንዲደረግ፣ እነዚህም የስራ ግብሮች ደግሞ የትኞቹ ጋር ምን መሆን እንዳለበት እሱን አስቀምጠናል። ያውም ከዚህ ጀምሮ እንደዚህ ቢሆን የሚል ጥያቄዎች አሉት። እውነተኛ ግብር ከፋይ ሰራተኛው ነው፣ ምንም ማጭበርበር የሌለበት በትክክለኛው ግብር የሚከፍለው ሰራተኛው ነው ወይም ደግሞ ደሞዝ የሚከፈለው ሰው ነው ከፔሮል ቀጥታ ስለሚቆረጥ ማለት ነው። ስለዚህ ይሄ እንዲቀንስልን ነው የጠየቅነው ጥያቄ። ስለዚህ ኮንፌዴሬሽኑ እያደረገ ያለው አንደኛ እነዚህን ጥያቄዎች፣ ሌሎችንም ጥያቄዎች አንድ ላይ ያይዞ ለሚመለከተው የመንግስት አካላት ማቅረብ ነው። በመንግስት የመደራጀት ክልከላ ከተጣለባቸው የመንግስት ሰራተኞች ውጪ 1 ሚሊዮን እንደርሳለን ይላሉ። ለመሆኑ ይህንን ያህል ቁጥር ያለውን ሰራተኛ የያዘን ኮንፌዴሬሽን ድምፅ መንግስት አለመስማቱ በሀገር ላይ ምን ሊፈጠር ይችላል? የመንግስት ክልከላና ድምፅ መንፈግን ተከትሎ ምን ሊፈጠር ይችላል ስንልም ኃላፊውን ጠይቀናል። አጠቃላይ ሰራተኛ የሚለውን ስታስቲክስም ለማግኘት ይቸግራል። አሁን ለምሳሌ መደራጀት ከሚገቡ ሰራተኞች በጣም ጥቂቱ ነው የተደራጀው። አሁን ወደ 1 ሚሊዮን አባላት አሉን እኛ። ከዛ ውጭ ግን ያው መንግስት ሰራተኛ በሲፒኤ ያሉትን ሳይጨምር ከ2.5 ሚሊዮን በላይ ያልተደራጁ ሰራተኞች አሉ። ነገር ግን የመንግስት ሰራተኞች በእኛ ሀገር አይደራጁም። እነሱም ግብር ከፋዎች ናቸው፣ ሰራተኞችም ናቸው። በኢትዮጵያ በፈረመችው ኮንቬንሽን መሰረት የመደራጀት መብት አላቸው። ግን መደራጀት የተከለከሉ ያውም ከአፍሪካ ውስጥ ኢትዮጵያ፣ ኤርትራና ጅቡቲ ናቸው የመንግስት ሰራተኛ የማይደራጅበት። ስለዚህ በርካታ ሰራተኞች አሉ ማለት ነው። እንደ ሰራተኛ ከቆጠርን ብዙ ነው የሚሆነው ማለት ነው። እንግዲህ ምን ሊፈጠር እንደሚችል እኛ አናውቀውም። አሁን ላይ ሆነን ወደፊት የሚመጣውን እናያለን። እንግዲህ አሁን እኛ የደረስንበትን ብቻ ነው መገመት የምንችለው። ባይዘወይ የአንድ ሚሊዮን ሰራተኛ ጥያቄ አይደለም የሚመለሰው። ይሄ የአጠቃላይ የደሞዝ ተከፋያውን ሰራተኛ የሚወክል ጥያቄ ነው እንጂ የተደራጀ ነው እኛ ብቻ ነን ስለተደራጀን ጥያቄ እያቀረብን ነው ያለ ነው እንጂ አጠቃላይ ደሞዝ ተከፋይ ሰራተኛን የሚመለከት ነው። ማንኛውንም ሰራተኛ ማለት ነው። እኛ ጥያቄ የሰራተኛውን ጥያቄ ማዳፈንም ሆነ ወደ ጎን መተው አግባብ አይደለም ያሉት ኃላፊው ሰራተኛው መኖር ወደማይችልበት ደረጃ ላይ ደርሷልም ብለዋል። ዛሬ ላይ ዝም የተባለው የሰራተኛው የኢኮኖሚ ጥያቄ ወደ ፖለቲካ ጥያቄ ሊዞር ይችላል የሚል ፍርሃትና ሀሳብ አላችሁ ወይ የተባሉት ኃላፊው ይህንን መልሰዋል። እኛ የፖለቲካ ኢሹ ይፈጥራል ሳይሆን አሁን እኛ እያልን ያለ ነው በልቶ ማደር አልቻለም። በልቶ እንዲያድር ይሄ ሰራተኛ ከዚህ በፊት በሀገራዊ ፕሮጀክቶች ላይ እየተሳተፈ መንግስትንም ሀገርንም ሲያግዝ ነው የነበረው። ለምሳሌ ኢትዮጵያ ህዳሴ ግድብ ላይ ከደሞዝ ተከፋው በላይ መዋጮ ያዋጣ የለም፣ ማንም ባለሀብት አይኖርም። በገበታ ለሀገር፣ በጦርነት ምክንያት ለተፈናቀሉ ሰዎች፣ በድርቅ ምክንያት ለተጎዱ ሰዎች እርዳታ ያደርጋል። ሰራተኛው ገንዘቡን ይሰጣል። ስለዚህ አንዳንዶቹም ደግሞ ህይወታቸውንም ጭምር የሚዘምቱ ሁሉ አሉ፣ ጦርነት በምነሳበት ጊዜ አሁን በሀገራችን ማለት ነው። ስለዚህ ሰራተኛው በብዙ መልኩ መንግስትን ያግዛል። መንግስትን ስንል ሀገሪን ያግዛል። አሁን ደግሞ ይሄ ሰራተኛ አሁን ተራብኩ ተቸገርኩ ስላለ በዚች ችግር ወቅት
እንዴት አብረን እንሻገር ነው? ይሄን ታሳቢ አድርገን ነው ለክቡር ጠቅላይ ሚኒስትራችንም ያቀረብነው። በኢትዮጵያ የሚነሱ ኢኮኖሚያዊና የመብት ጥያቄዎች በሰራተኛው ዘንድ ጎልተው እየወጡ መሆኑ እየተሰማ ሲሆን በተለይም በኢትዮጵያ የውጭ ባለሀብቶች በሚያዙባቸው የኢንዱስትሪ ፓርኮች ውስጥ የሚደርሰው የመብት ጥሰት እንዲሁም ለሰራተኛው የሚከፈለው የላብ ገንዘብ በፍጹም ያልተመጣጠነና አንድ ሰው ሳይሰራ ከሚኖረው የድህነት ወለል በታች የሚከፈል ክፍያ መሆኑ ባለም አቀፍ ተቋማት ጭምር እየተነገረ መሆኑ ይሰማል። መንግስት ይህንን ሮሮና ብሶትም ሰምቶ መልስ መስጠት አለበት ተብሏል።